አርእስተ ዜና በማህበር ተደራጅተው የተሻሻሉ የስንዴ ዝርያዎችን በማምረት ተጠቃሚ መሆናቸውን በኦሮሚያና በአማራ ክልል የሚገኙ አርሶ አደሮች ገለጹ። አፍጋኒስታን አስተማማኝ ሰላምና ደህንነቷን በራሷ ማረጋገጥ የምትችልበትን ድጋፍ ለመስጠት መዘጋጀቷን ቻይና አስታወቀች። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። እንደምንላችኋል ተመስገን በየነ ነኝ። የ7 ሰዓቱ ዜና እነሆም። በግብርና ምርምር ማዕከላትና በሳርድ ኤስሲ የስንዴ ልማት ፕሮጀክት ድጋፍ በማህበር ተደራጅተው የተሻሻሉ የስንዴ ዝርያዎችን በማምረት ተጠቃሚ መሆናቸውን በኦሮሚያና በአማራ ክልል የሚገኙ አርሶ አደሮች ገለጹ። በኢትዮጵያ ግብርና ምርምር ኢንስቲትዩትና በሳርድ ኤስሲ የስንዴ ልማት ፕሮጀክት አስተባባሪነት እየተተገበረ ያለውን የተሻሻሉ የስንዴ ዝርያዎች ምርትን አስመልክቶም የመስክ ጉብኝት ተካሂዷል። ዝርዝሩን አህመድ ኢብራሂም አዘጋጅቶታል። ሀጂ ሁሴን አህመድና አቶ በድሉ ማሞ በኦሮሚያ ክልል ሲናና ወረዳና በአማራ ክልል የምንጃር ሸንኮራ ወረዳ አርሶ አደሮች ናቸው። እነሱ እንደሚሉት በግብርና ምርምር ማዕከላትና በሳርዴስሲ የስንዴ ልማት ፕሮጀክት ድጋፍ የተሻሻሉ የስንዴ ዝርያዎችን በማህበር ተደራጅተው በማምረት ምርቱን ለሌሎች አካባቢ አርሶ አደሮችና ለፋብሪካዎች በማቅረብ ላይ ናቸው። በዚህም በተፈጠረላቸው የገበያ እድል ምርታቸውን በተሻለ ዋጋ በመሸጥ የተሻለ ገቢ ማግኘት መቻላቸውን ይናገራሉ። ሲንድሮ ወጋ ከናን መታ ከየኩምታል ቶርባታ መናማራ ሲቀመጥ ያዳዳ እኔ በግሌ በዚህ አመት 70 ኩንታል የተለያዩ የስንዴ ምርጥ ዘሮችን ለአርሶ አደሮች አሰራጭቻለሁ። ምርቶችም ጥራት ያላቸው በመሆናቸው ከፍተኛ ገቢ አግኝቻለሁ። የዳቦ ስንዴ 800 ብር ሲያወጣ ይሄ እስከ 1200 1300 ብር ተለውጧል። ቀደም ሲል ግብአት ለምሳሌ ማዳበሪያ ከመንግስት ብድር ነበር የምንወስደው። ከብድር ተላቀናል። እጅ በእጅ እየገዛ እንጠቀማለን። የኢትዮጵያ ግብርና ምርምር ኢንስቲትዩት የግብርናውን ክፍለ ኢኮኖሚ ምርታማነት ለማሳደግ ከግብርና ምርምር ማዕከላት፣ ከግልና የመንግስት የምርጥ ዘር ኢንተርፕራይዞች እንዲሁም ከዓለም አቀፍና አካባቢያዊ አጋር ተቋማት ጋር እየሰራ ነው። ኢንስቲትዩቱ ከሳርዴስሲ የስንዴ ልማት ፕሮጀክት ጋር በመሆን በኢትዮጵያ አርሶ አደሮች እየተተገበረ ያለውን የተሻሻሉ የስንዴ ዝርያዎችን ምርት አስመልክቶ በአማራና በኦሮሚያ ክልሎች በሚገኙ የአርሶ አደሮች ማሳና የምርምር ማዕከላት ላይ የመስክ ጉብኝት አካሂዷል። በዚህ ወቅት በሳርዴስሲ የስንዴ ልማት ፕሮጀክት የደቡባዊና የምስራቅ አፍሪካ ሀገራት አስተባባሪ ዶክተር ቶሎሳ ደበሌ እንደተናገሩት ፕሮጀክቱ ከዚህም በፊት በርካታ ድጋፎችን ለኢትዮጵያ አርሶ አደሮች ሲያደርግ የቆየ ሲሆን በ2006-2007 የምርት ዘመንም በኦሮሚያ፣ በአማራ፣ ደቡብና ትግራይ ክልሎች ለሚገኙ አርሶ አደሮች 890 ኩንታል የስንዴ ምርጥ ዘር ከውጭ ሀገራትና ከሀገር ውስጥ በማሰባሰብ አሰራጭቷል። በዚህም የተጠቃሚ አርሶ አደሮች ምርትና ምርታማነት በማደግ ላይ መሆኑን ነው የሚናገሩት። እያንዳንዱ አርሶ አደር እያገኘ ያለው ምርት በእጥፍ ጨምሯል። ስለዚህ በተጨባጭ የምናየው ነገር ምንድን ነው? ትልቁ ነገር ምርታማነት ጨምሯል ነው። በዚህም የተጠቃሚ አርሶ አደሮች ምርትና ምርታማነት በማደግ ላይ መሆኑን ነው የሚናገሩት። የቁልምሳ ግብርና ምርምር ማዕከል ዳይሬክተር አቶ ታደሰ ሰፈራ በበኩላቸው የምርምር ማዕከሉ አርሶ አደሩ ምርጥ ዘርን በራሱ እንዲያመርትና ገቢውን እንዲያሳድግ በማህበር ለተደራጁ አርሶ አደሮች ልዩ ድጋፍ በማድረግ ላይ መሆኑን አስታውቀዋል። አርሶ አደሮች ተደራጅተው እዛው በአካባቢያቸው ዘር እንዲያባዙ እናደርጋለን። ይህን ስናደርግ ሶስት ትልልቅ ነገሮችን እንሰራለን። የመጀመሪያው የዘሩን ሳይንስ እናስተምራቸዋለን። በሁለተኛ ደረጃ መነሻ ዘር ለእነሱም እንሰጣለን። ሶስተኛ የምንሰራው ስራ ምንድን ነው? የቢዝነስ ነጋዴ እንዲሆኑና የዛን ጭንቅላት እንዲኖራቸው አርሶ አደሮቹን እናስተምራቸዋለን። ኢትዮ ቴሌኮም የሴቶችን የትምህርት ተሳትፎ ለማሳደግ የሚውል ለሁለት ትምህርት ቤቶች የ222,000 ብር ድጋፍ አደረገ። ድጋፉን ያገኙት የሜጀር ጀነራል ሀየሎ ማርያ መጀመሪያ ደረጃ ትምህርት ቤትና ህዳሴ ልደታ ሁለተኛ ደረጃና መሰናዶ ትምህርት ቤቶች ናቸው። እርዳታው በሁለቱ ትምህርት ቤቶች የተማሪዎችን የመጠነ ማቋረጥና መጠነ መድገም በመቀነስ በኩል አስተዋጽኦ እንደሚያደርግ በስምምነቱ ወቅት ተገልጿል። ዘገባው የሪፖርተራችን ሀብታሙ ድረስ ነው። ህብረተሰቡ ለአረጋውያን እንክብካቤና ድጋፍ እንዲያደርግ የአዲስ አበባ አረጋውያን ማህበር ጠየቀ። የአዲስ አበባ ከተማ አስተዳደር ሰራተኛና ማህበራዊ ጉዳይ ቢሮ በበኩሉ የአረጋውያንን ችግሮች ለመቅረፍ እየሰራ ሆኖ ብለዋል። ቢሮው የአረጋውያንን ቀን አስመልክቶም የፓናል ውይይት አካሂዷል። ሰለሞን ጸጋዬ ዝርዝሩን ያቀርበዋል።
በኢትዮጵያ በውጣው የጡረታ መውጫ ህግና በተባበሩት መንግስታት ድርጅት መሰረት ማንኛውም እድሜው 60 አመትና ከዛ በላይ የሆነ ሰው የእድሜ ባለጸጋ ወይም አረጋዊ ይባላል። የተባበሩት መንግስታት ድርጅት እንደ አውሮፓውያኑ ዘመን አቆጣጠር ታህሳስ 14/1990 ባካሄደው አራተኛ ጠቅላላ ጉባኤ ጥቅምት 1 ዓለም አቀፍ የአረጋውያን ቀን ተብሎ በመላው ዓለም እንዲከበር ውሳኔ አስተላልፏል። በዚህ ውሳኔ መሰረት ይህ ቀን ከ1991 ጀምሮ በየአመቱ በአባል አገሮች ይከበራል። የአዲስ አበባ ከተማ አስተዳደር የሰራተኛና ማህበራዊ ጉዳይ ቢሮም በዓለም አቀፍ ደረጃ ለ24ኛ ጊዜ በኢትዮጵያ ደግሞ ለ23ኛ ጊዜ የተከበረውን የአረጋውያን ቀን በፓናል ውይይት አክብሯል። በፓናል ውይይቱ የጥናት አቅራቢና በአዲስ አበባ ዩኒቨርሲቲ የስነ ማህበረሰብ ትምህርት ክፍል መምህር ዶክተር የራስ ወርቅ አድማሴ አረጋውያን ለሀገር ግንባታ ያላቸውን ሚና ያስረዳሉ። ሙያ ስላላቸው በኮንሰልተንትነት በአማካሪነትና በመሳሰለው ይሰራሉ። የብዙ ቦርዶች አባሎች ይሆናሉ። የብዙ የሚኒስትሮች አማካሪዎች ሆነው ሲሰሩ እናገኛቸዋለን። ስለዚህ እነኚህ ሰዎች በብዛትም ይገኛሉ፣ በብዛትም ይጠቅማሉ፣ ያገለግላሉ እና የሚኖራቸው በሀገሪቱ የአሁን ሁኔታና የወደፊት ሁኔታ ላይ የሚኖራቸው አሻራና የሚኖራቸው ተጽዕኖ ከፍተኛ። የአዲስ አበባ አረጋውያን ማህበር ፕሬዝዳንት አቶ ጌታቸው ክፍሉ አረጋውያን ያላቸውን እውቀትና ልምድ ለመጪው ትውልድ በአግባቡ ያስተላልፉ ዘንድ ህብረተሰቡ ያልተቋረጠ ድጋፍና ክብካቤ እንዲያደርግላቸው ጠይቀዋል። ሁሉም ዜጋ በዚህ ጉዳይ ላይ ቢሳተፍ መልካም ነው የምለው። ህብረተሰቡ፣ የሃይማኖት ተቋማት፣ ኢንቨስተሩ፣ እድሮች ወዘተርፈ በዚህ ጉዳይ ላይ ቢሳተፉ፣ ምክንያቱም አገሩን የሚወድ አረጋውያንን ይወዳል። ለራሱ ክብር የሚሰጥ ለአረጋውያን ክብር ይሰጣል። ና ለእንደዚህ አይነት ለሀገር ባለውለታዎች ሁሉም ዜጋ ኃላፊነቱን ይወጣ መልካም ነው የምለው። የአዲስ አበባ ሰራተኛና ማህበራዊ ጉዳይ ቢሮ ምክትል ኃላፊ አቶ አለሙ አዳነ በበኩላቸው በአዲስ አበባ ያሉ አረጋውያን ያሉባቸውን ችግሮች ለመቅረፍ ቢሮው እየሰራ ነው ብለዋል። በጤንነት የደከሙ እንደዚህም ደግሞ አቅም ያጡ ደግሞ በቋሚነት እርዳታ የሚያገኙበት ተደራጅተው ሊሰሩ የሚችሉ አረጋውያን ደግሞ አደራጅተው ወደ ስራ የማሰማራት ስራና የገቢ ምንጭ የሚያገኝበትን ነገር ለመስራት በአጠቃላይ በከተማችን አስተዳደር ከዚህ ከድህነት ለመውጣት የምናደርገውን ልማታዊ እንቅስቃሴ ውስጥ ተሳታፊ እንዲሆኑና ተጠቃሚም እንዲሆኑ ነው። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። ቻይና በምዕራብ አፍሪካ የተከሰተውን የኢቦላ ቫይረስ ስርጭትን ለመግታት የምታደርገውን ድጋፍ አጠናክራ እንደምትቀጥል ገለጸች። የቻይና የበሽታ መከላከያና መቆጣጠሪያ ማዕከል በአፍሪካ የበሽታ መከላከልና መቆጣጠር ማዕከል ምስረታ ዙሪያ ለዚሁ ተብሎ ከተቋቋመው ግብረ ኃይል ጋር መክሯል። ሰለሞን ጸጋዬ ዝርዝሩን አዘጋጅቷል። በኢትዮጵያ የቻይና አምባሳደር ዢዣውያን የቻይና መንግስት በምዕራብ አፍሪካ የተከሰተውን የኢቦላ ቫይረስ ስርጭትን ለመግታት በሚደረገው ትግል የገንዘብ የቁሳቁስና የባለሙያ እገዛ እያደረገ መሆኑን ገልጸው በቀጣይ ድጋፉ ተጠናክሮ እንደሚቀጥል ገልጸዋል። China will continue to take an active part in the international cooperation for combating Ebola outbreak. ቻይና ኢቦላን ለመግታት በሚደረገው ዓለም አቀፍ ትብብር የምታደርገውን የነቃ ተሳትፎ አጠናክራ ተከትላለች። ከዚህም ባሻገር ቻይና በአፍሪካ ለሚገነባው የበሽታ መከላከያና መቆጣጠሪያ ማዕከል ግንባታ ድጋፍ ታደርጋለች። በተያያዘ ዜና የአፍሪካ በሽታን የመከላከያና መቆጣጠሪያ ማዕከል አፍሪካ ሲዲሲ ምስረታ ግብረ ኃይል ምስረታውን አስመልክቶ ለሁለት ቀናት ያደረገውን ስብሰባ አጠናቋል። ግብረ ኃይሉ በአፍሪካ የበሽታ መከላከያና መቆጣጠሪያ አፍሪካ ሲዲሲ ፍኖተ ካርታ ላይ ነው የተወያየው። በአፍሪካ ህብረት የማህበራዊ ጉዳዮች ክፍል ዳይሬክተር አምባሳደር ኦልዋሌ ሜገን የአፍሪካ ሲዲሲ ከቻይና የበሽታ መከላከያና መቆጣጠሪያ ማዕከል ቻይና ሲዲሲ ጋር በትብብር የሚገነባ ሲሆን ይህም ቻይና ከአፍሪካ ጋር ያላትን ጠንካራ ትስስር ማሳያ ነው ብለዋል። of the China CDC is also an indication of China's continued support. የቻይና በሽታ መከላከያና መቆጣጠሪያ ቻይና ሲዲሲ ቻይና ለአፍሪካ የምታደርገው ድጋፍ አንዱ ማሳያ ነው። እነሱ በአሁን ወቅት የኢቦላ ቫይረስ ስርጭትን ለመግታት በሚደረገው ትግል ታላቅ እገዛ ያደረጉልን ይገኛሉ። በመሆኑም የአፍሪካ ህብረት እያደረጉት ስላለው ድጋፍ ማመስገን ይፈልጋል። የቻይና ሲዲሲ ዋና ዳይሬክተር ዋንግዩ በበኩላቸው ማዕከላቸው የአፍሪካ ጤና አገልግሎት ስርዓቱን እንዲሻሻልና የአቅም ግንባታ ድጋፍ እንደሚያደርጉ ገልጸዋል። ከውጭ ምንጮች ወዳገኘናቸው ዜናዎች፣ ብሪታንያ በምዕራብ አፍሪካ የኢቦላ ስርጭትን ለመቆጣጠርና ለመከላከል የሚውሉ የምግብ የሕክምና ቁሳቁሶችና ተሽከርካሪዎችን ወደ ሴራሊዮን መላኳን ይፋ አደረገች።
የክምና ግባቶችን የጫነችው የብሪታንያ መርከብም ሰራሊዮን ዋና ከተማ አፍሪካው እንደደረሰች ነው የተገለጸው። ብሪታንያ ሐኪሞች፣ ነርሶችና ወታደራዊ ባለሙያዎችን ለመላክም በዝግጅት ላይ እንደሆነች አስታውቃለች። ከፈረንጆቹ መጋቢት ወር ጀምሮ በተከሰተው የኢቦላ ወረርሽኝ ሳቢያ ከ10,000 በላይ ሰዎች በቫይረሱ መያዛቸው ታውቋል። ዘገባው የቢቢሲ ነው። አፍጋኒስታን አስተማማኝ ሰላምና ደህንነቷን በራሷ ማረጋገጥ የምትችልበትን ድጋፍ ለመስጠት መዘጋጀቷን ቻይና አስታወቀች። በአፍጋኒስታን መልሶ ግንባታ ላይ የሚመክር መድረክም በቻይና ቤጂንግ ተካሂዷል። ዝርዝሩን ሙሉቀን ታደገ አዘጋጅቶታል። የኢስታንቡል የሰላም ሂደት የሚል መጠሪያ የተሰጠው በአፍጋኒስታን ሰላምና መልሶ ግንባታ ላይ የሚመክረው መድረክ አራተኛው ዙር ነው በቻይና አዘጋጅነት ከተለያዩ የእስያ ሀገራት የተውጣጡ የውጭ ጉዳይ ሚኒስትሮች በተገኙበት በቤጂንግ የተካሄደው። የቻይናው ጠቅላይ ሚኒስትር ሊ ኬቺያንግ፣ የአፍጋኒስታን ፕሬዚዳንት አሽራፍ ጋኒ እንዲሁም ከ46 ሀገራት የተውጣጡ የውጭ ጉዳይ ሚኒስትሮችና ተወካዮቻቸው በጉባኤው ታድመዋል። የጉባኤው አዘጋጅ ቻይና በአፍጋኒስታንና በአካባቢው አስተማማኝ ሰላምና መረጋጋት እንዲሰፍን ቁርጠኝነቷን ገልጻለች። የቻይናው ጠቅላይ ሚኒስትር በአፍጋኒስታን አስተማማኝና ቀጣይነት ያለው ሰላም እንዲሰፍን ቻይና በተግባር የታገዘ ጥረቷን ትቀጥላለች ነው ያሉት። ቻይና የአፍጋኒስታን ሰላማዊ መልሶ ግንባታን ለመደገፍ የምታደርገው ጥረት በቃላት ብቻ የተገደበ አይደለም። አፍጋኒስታን ራሷን የምትችልበትን አቅም በሚያላብሱ ተግባራዊ ድጋፎች የታገዘ ነው። አፍጋኒስታን በራሷ ጉዳይ ላይ የወሳኝና መሪነቱን ድርሻ መያዝ አለባት የምትለው ቻይና ድጋፍና ትብብሩ ግን አስፈላጊ ነው ስትል ለዚህ በቀዳሚነት መሰለፏን ይፋ አድርጋለች። በዚህም ለአፍጋኒስታን መልሶ ግንባታ የሚውል 327 ሚሊዮን ዶላር ለመስጠት 3,000 የሚደርሱ አፍጋናውያንንም በተለያዩ መስኮች ለማሰልጠን እንዲሁም ለ500 የሀገሪቱ ዜጎች ደግሞ ነጻ የትምህርት እድል ለመስጠት መዘጋጀቷን ነው የገለጸችው። በመሰረተ ልማት፣ በግብርናና በማዕድናት ዘርፍም ቻይና ትብብሯን ታጠናክራለች። ጠቅላይ ሚኒስትር ሊ ኬቺያንግ ይህ በአምስት ዓመታት ውስጥ ይፈጸማል ነው ያሉት። የአፍጋኒስታኑ ፕሬዚዳንት አሽራፍ ጋኒ ቻይናን አመስግነዋል። ሀገራቸው ትብብሯን ማጠናከር እንደምትፈልግም ነው የገለጹት። በቻይና በተዘጋጀው መድረክ ደግሞ ለሀገራቸው ዓለም አቀፍ ድጋፍ እንዲጠናከር ጥሪያቸውን አስተላልፈዋል። ፒስ ኢዝ አወር ሃይስት ፕራዮሪቲ ሰላም አሁን ቀዳሚ ጉዳያችን ነው። የሰላም ሂደቱ ራሳችን የምንመራውና ራሳችን ባለቤቱ የሆንንበት ሆኖ ዓለም አቀፍ ድጋፍንም እንሻለን። ሀገራችን የኛንም ይሁን የዓለም ሰላምን የሚነሱ ኃይሎች መቀመጫ እንድትሆን አንፈቅድም። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። ለ7 ሰዓት ያዝነውን ዜና በዚሁ አጠናቀቅን። ብሩክ ቀን።